ከባለው አትፈርድም ወይ ወርደ ወይኔ ፈርዳል ይቅርታስ ከማን ዘንድ ነው ምህረትስ የማን ማን ነው የተበደለው በኔ ያለመማ ይቅርታስ ከማን ዘንድ ነው ምህረትስ የማን ማንን ነው የበደልኩት በኔ ያለመማ በቆየ ባደረ በደል እንገበገባለሁ አትፈርድም ወይ ወርደ ፈርዳል ይቅርታስ ከማን ዘንድ ነው ምህረትስ የማን ማን ነው የተበደለው በኔ ያለመማን ይቅርታስ ከማን ዘንድ ነው ምህረትስ የማን slin be map sel seli way babe to tie wered fred lin seli mesh deres kun zare nentinan tanala rasini yew ago kawkun botala ማለት የማይችለው ለራሱ ካለው ልክ የሌለው ፍቅር የተነሳ በጣም ነው ራሱን የሚወድ ሰው forgiveness መስጠትን መቀበል የሚከብደው ባለፈው ያወለድሽ ጊዜ ቂቤ ይዤ መጥቼ ዳይቨር ይዤ መጥቼ እኔ ለራሷ ካላት ከፍተኛ ፍቅር የተነሳ በዳይ ከገባችበት የበደል ወጥመድ ዋጋ ከፍላ ለነፍሷ ነጻነት ዋጋ መክፈል ያቅታታል ከይቅርታ ደክም ያለው ማለቴ በስቶ ኮኖ የኔ መግፋቴ ሰባ ጊዜ ሰበት አይሆንልኝ የወጋኝን ጦር አይነግልልኝ ሰባ ጊዜ ሰባት ሺ ቁስልን አይሽርም ሺ ሞት የሞተ ሰባ ጊዜ ችሎ አይምርም እላለው እኮ መማ ያለን ሰሞን ጥብስ ምን በላ ሰሞን ማኪያቶ ምን ጠጣ ሰሞን ያማረብን ሰሞን ፌሎሺፑ አብሮነቱ እንደ
እንደዚህ ብሎ ሰልፊ መነሳቱ ሁሉ ነገር ይሆንና ያኛው ሰውዬ አለው የሚባለው ኳሊቲ ሲያጣ ከሰውዬው ጋር ፌሎሺፕ መቀጠል ሲያቅተን ያም ያሳየው ድሮም ቢሆን ሰውዬው ሳይሆንኛ ውስጥ የነበረው ከሰውዬው እናገኘው የነበረው ጥብስ ከሰውዬው እናገኘው የነበረው ማኪያቶ የኛ አቅርቦቶች ነበሩ። በላይ ያለህ አንተ ለገፊ ማዘን ይቅር በሉ የምትለን የተገፋነውን እኮ ማነው አሁን ጠበቃችን ለኛ ለካ ይህ አይደለም ይቅርታ ቢገባን የተገፋም ገፍቶ ያውቃል አንድ ቀን ምን ጠራው ፍርድ ቢመጣ እኛን ማይለቀን እኛ ካልተማማር ምረቱ ከፍታ የማይደፍነው የጥላቻ ጉድጓድ የማይሽረው የቁስል አይነት የለም። እናንተ ቤት በመዳኒት አልድን ያሉ በሽታዎች የሚድኑት በፎርጊቭነስ ነው። የአንድ ቀን ይቅርታ 15 ዓመት እድሜ ይጨምራል። ሳይሆን የወቁን ሳ
ያገሬ ልጆች ሰሞይ ልንገራችሁ በብዙ ሰላም የሚኖሩ ሰዎች በብዙ ቦዲጋርድ የሚጠበቁ ሰዎች አይደሉ በይቅርታ የሚኖሩ ሰዎች ናቸው በጤና የሚኖሩ ሰዎች በጤና ጥበቃ ግቢ የሚኖሩ ሰዎች አይደሉም በፎርጊቭነስ የሚኖሩ ሰዎች ናቸው ሳይፋቱ የሚኖሩ ባልና ሚስቶች የማይጣሉ ባልና ሚስቶች አይደሉም በይቅርታ የሚኖሩ ባልና ሚስቶች ናቸው ይቅርታ ማለት ሺፍት ፕላስ ቴሊት ማለት ነው